የጦርነት ሱስ ወይስ ልክፍት? ህይወት ከትላንት ስህተቱ መማር አቅቶት ዳግም ለጦርነት ስሰናዳ ስታይ የምን ልክፍት ነው ይህ የሚያስብል ነው። በዚህ አስቸጋሪ ጊዜ ከመንግስት የተሰጠው በቢሊየን የሚቆጠር ብር ትግራይ መልሶ በማልማት ከትላንትናው ጥፋት የትግራይን ህዝብ እፎይ ማስባል ነበር። ህወሓት ግን የስግብግብ ሽማግሌዎች ስብስብ ናትና ለህዝቡ ደንታ የላትም። ውሻው ወደ ጥፋቱ እንዲመለስ የቲፒኤልኤፍ የበሰበሱ የጦርነት ሱስ ያናወዛቸው ሽማግሌዎች የትግራይን ወጣት ለጦርነት ሊማገዱ የጦርነት ዝግጅት እያደረጉ ስለመሆኑ መረጃዎች ያሳያሉ። የትግራይ ወጣት እልቂትን እንደ ህልውና ማስከተያ አድርጎ የሚጠቀመው ቲፒኤልኤፍ ዛሬም ከዚህ በፊት ከጦርነት የተረፉትን የትግራይ ወጣቶች ፍጹም ለመጨረሻ እየተዘጋጀ መሆኑን መረጃዎች ያሳያሉ። ከትላንትናው ስህተቱ ያልተማረው የአዛውንቶች ስብስብ ህወሓት ዛሬም የትግራይ ልጆችን ወደ ጦርነት ለመማገድ ቆርጦ ተነስተዋል። ህወሓት በየጊዜ ጦርነት ካላነሳ የማይሆንለት ካንሰር መሆኑን ዳግም እያሳየን ይገኛል። ባለፈው ጦርነት ያን ሁላ እሳት ያየ ህዝብን ሳይገግም ያጣውን ልጅ ሀዘኑ ሳይረሳ ለጦርነት ጥሜ ሌላ ልጅህን መስዋዕት አድርጉልኝ ብሎ መጠየቅ ምን ያህል ለትግራይ ህዝብ ደንታ እንደሌለው ማሳያ ነው። ህወሓት አሁንም ከውስጥ የተከፋፈሉ ቢመስሉም ከውጭ ግን በጋራ መንግስትን ቅርቃር ውስጥ ማስገባት ግን የጋራ አላማቸው ነው። አላማታን ተቻክሎ መያዛቸው በራሳቸው ኪሳራ ውስጥ ይከታቸዋል። የአማራን ህዝብ ለመያዝ የሚችሉበትን አጋጣሚ ባደረጉት ወረራ አጥተዋታል። አሁንም ግን ከሻቢያ መሳሪያ የሚያስገቡ አሉ። ህወሓትን ከፋኖ ለማስታረቅ እንፈልጋለን የሚሉ ሰዎች በጎን የሚሰሩት ስራ አለ። እነዚህ ሁሉ የወንጀል አካሄድና የግጭት ቅስቀዛ ፍላጎቱን ለማሳካት ጠላቶቼ ከምላቸውም ጋራ ለመስራት ወደ ኋላ አይሄልም። በውስጣቸው ከሶስት አካላት የግጭት ግፊት አለ። አንድ በሰሜን እዝ ጥቃት ዋና አቀነባባሪ የነበሩት ሰዎች ከፍርድ አናመልጥም በሚል አሁንም ግጭትን ማቀጣጠል የማምለጫ መንገድ እንደሆነ የሚያምኑ ናቸው። ሁለት የትግራይ ህዝብ በህዝብ ማዕበል ወጥቶ የትግራይ ቀጣይ ትውልድ እንዳያልቅ ያደረጉት አካላት ክልሉ ከተረጋጋ ከሚመጣው ተጠያቂነት የሚሸሹ አሉ። ሶስት በከፍተኛ ሁኔታ የህገወጥ ወርቅ ንግድ ውስጥ እየገቡ አሉ። ይህንን ማጣት የማይፈልጉ አሉ። የኢትዮጵያ መንግስት ለትግራይ ህዝብ በማሰብ እስካሁን የህወሓትን እንቅስቃሴ ታግሷል። ከዚህ በኋላ መንግስት ያለውን ኃይል ተጠቅሞ የአገር ሉዓላዊነት የማስከበር ግዴታውን ሊወጣ ይገባል። የትግራይ ህዝብን የህወሓት ደም ጠጪ ቡድን እየሄድበት ካለው ዳግም ጥፋትና እልቂት ከሚያስከትል ድርጊት ሊቆጠብ ይገባል። በዚህ ሰዓት የትግራይ እናትም ሆነች አባት የዘመመው ቤታቸውን መቃኛ ዜና እንጂ የጦርነት ነጋሪት መስማት አይገባቸውም ነበር። እንግዲህ ይህንን ጦርነት ናፋቂ ቡድን የትግራይ ወጣቶች፣ ምሁራን፣ እናት እና አባቶች እንዲሁም ቀሪው ኢትዮጵያዊ በቃቸው ሊላቸው ይገባል። ዓለም አቀፍን ማህበረሰብ በዝምታ ሊመለከት አይገባም። የማትወደውም መንግስት ቢሆን የምትወዳት ሀገር እንድትኖር ስትል አገር የመፍረስ ስራ ላይ ከሁሉም የኢትዮጵያዊ ጠላቶች ጋር የሚሰሩ ኃይሎችን መዋጋት ያስፈልጋል። ለዛሬ ያለኝ መረጃ ይህ ነበር። በሌላ ጊዜ በሌላ መረጃ እስከምንገናኝ መልካም ጊዜ።